ሰላም ጤና ይስጥልን ተመልካቾቻችን እንደምን አላችሁ? ይሄ ከፕራይም ሚዲያ ተዘጋጅቶ በየሳምንቱ የሚቀርብላችሁ ስለ ኮሮና ቫይረስ መረጃዎችን እናካፍልበት ዝግጅታችን ነው። በዛሬ ዝግጅታችንም ደግሞ የተለያዩ ጉዳዮችን ይዤላችሁ ቀርቤያለሁ። እኔ የፕሮግራሙ አዘጋጅ መንግስቱ ሰፋ ነኝ። እስከ ፕሮግራሙ ፍጻሜ ድረስ አብራችሁ እንድትቆዩ በአክብሮት ጋብዛለሁ። ተመልካቾች እንደተለመደው ዛሬም የተለያዩ መረጃዎችን ይዤ ቀርቤያለሁ። ምን አዲስ ነገር አለ? ሳይንሱ ምን ይላል? በክሊኒኮች ውስጥ ምን አዲስ ነገር ተገኘ? በአለም አቀፍም ሆነ በእኛ ሀገር ስለ ኮሮና ቫይረስ የሚለውን ጉዳይ እናያለን። ዛሬ በሁለት ዋና ዋና ጉዳዮች ላይ ትኩረት አድርጌ ማውራ ይሆናል። የመጀመሪያው በአፍሪካ የማላሪያ ችግር ወይ ደግሞ የወባ በሽታ ህክምና እንደውም ደግሞ የወባ በሽታ መከላከል እንቅስቃሴ በኮሮና ቫይረስ ምክንያት ችግር እየገጠመው ነው የሚል አዲስ መረጃ ወጥቷል። ሁለተኛ ደረጃ ደግሞ እሱም አፍሪካን በዋናነት የሚመለከት ነው የሚሆነው። በሱ ጉዳይ ላይ በአፍሪካ እንግዲህ ኮሮና ቫይረስ እስካሁን ድረስ 2.3 ሚሊዮን ሰው በኮሮና ቫይረስ ተይዟልና እነዚህ ሰዎች ከሌላ ዓለም አቀፍ ደረጃ ባሉ ሀገሮች ጋር ሲስተያዩ ያን ያህል ብዛት የላቸውም እንኳን ቢባል አዲስ በብዙዎች ዘንድ ስጋት እየፈጠረ ያለ አንድ ነገር አለ። እሱም ደግሞ ከኮሮና ቫይረስ ክትባት ጋር የተገናኘ ነው። አፍሪካ መቼ ነው የሚደርሳት? በብዛት የሚደርሰን መቼ ነው? እኛ ሲደርሰንም ደግሞ በቂ ሎጂስቲክም ዝግጅት አለን ወይ? ከዚህ በፊት በዚህ ደረጃ የክትባት ተደርጎ ስለማይታወቅ አፍሪካ ለዚህ ሬዲ ናት ወይ? የሚበቃ ሎጂስቲክ አላት ወይ? የሰው ኃይል አላት ወይ? ዝግጅቱስ ምን ይመስላል? የፋይናንስ ችግሩስ ምን ይመስላል? ሌሎች እነዚህ የበለጸጉ ሀገራት የኮሮና ቫይረስን ክትባት በብዛት ለራሳቸው ብቻ እየገዙ ባለበት በዚህ ሁኔታ አፍሪካ እጣ ፈንታዋ ምንድን ነው የሚል የብዙ አመራሮች፣ የብዙ ሀገር መሪዎች፣ የብዙ ጤና ሴክተር አመራር ሰዎች፣ የብዙ ሳይንቲስቶች ስጋት እየሆነ ያለበት ሁኔታ ነው ያለው እና በእነዚህ ሁለት ጉዳዮች ላይ መረጃ አካፍላችኋለሁ። በመጀመሪያ ደረጃ ግን በእኛ ሀገር ስላለው ሁኔታ አንዳንድ ነገሮች ላንሳ። ጤና ሚኒስቴር በቅርብ ጊዜ ይፋ ባደረገው በአዲስ አበባ ብቻ በሚገኙ ሴንተሮች ወይ ደግሞ የኮቪድ ማከሚያ ማዕከላት ቤዶች ወይ ደግሞ እነዚህ የታካሚ አልጋዎች እየሞሉ ያለበት ሁኔታ ነው ያለው። በሌላ መልኩ ደግሞ ህብረተሰቡ ከምንም ጊዜም በበለጠ በጣም ቸልተኝነቱ እየጨመረ ነው። አዲስ አበባ ውስጥ ማስክ የሚያደርግ ሰው ብዛት ከ50% እየበለጠ አይደለም፣ ቱ ቢ ስፔሲፊክ 52% ነው እየተባለ ያለው እና ይሄ በጣም የሚያሳስብ ነገር ነው። ዝም ብላችሁ ስትመለከቱ ሰው ዲኤስቲቪም ሲያይ፣ ኳስ ሲመለከት፣ ሙቪ ሲያይ፣ ምግብ ቤቶች፣ በብዙ ቦታ ያለ ማስክ ይንቀሳቀሳል። መንገድ ላይም ደግሞ ያለ ማስክ የሚንቀሳቀስ ሰው ማየት በጣም የተለመደ ሆኗል። አሁን ኦልሞስት ግማሽ ሰው ማስክ ማድረግ እንትቷል ማለት ነው። እነዚህ የትራንስፖርት ቦታ፣ ገበያ ማዕከላት፣ ምግብ ቤቶች፣ ሆስፒታል፣ የህዝብ መገልገያ ቤቶች፣ እነዚህ ቦታዎች ሁሉ ማስክ ግዴታ የሆነበት ሁኔታ ነበረ። እንግዲህ እስካሁን ድረስ የኢትዮጵያ ችግር ነው፣ የኢትዮጵያ ስጋት ነው፣ የኢትዮጵያ ጤና ስጋት ነው፣ ኮሮና ቫይረስ ማለት ነው። የህዝብ ቸልተኝነት በዚህ ደረጃ መጨመሩ ግን በጣም የሚያሰጋ ነገር ነው። የኮሮና ቫይረስ ብዛት እየጨመረ ነው ያለው፣ ምንም የተለየ ነገር አልመጣም። በሌላ መልኩ ደግሞ በአዲስ አበባ የሚገኙ የኮቪድ ሴንተሮች ከአቅም በላይ ኦቨርዌልምድ እየሆኑ ነው። ስለዚህ ከዚህ በኋላ እኛን ካጠቃንም አሁን ከዚህ በኋላ በተለይ ትምህርት ቤቶች ይጀምራሉ። እንደውም ደግሞ የበዓል ፕሮግራም እየመጣ ነው። አሁን ከዚህ በኋላ የገና፣ የጥምቀት፣ የህዝብ መሰብሰቢያ የሚበዛበት በዓላት ሊከበሩ ነው እና እነዛ ነገሮች ሲመጡ እንግዲህ ኮቪድ ሊጨምር ይችላል። እኛ ጥንቃቄውን የምናጎድል ከሆነ እንግዲህ ሀገር ላይ ትልቅ ጫና ማሳደሩ አይቀርም። በእኛ ሀገር የሚታዩ አንዳንድ የፖለቲካ እንቅስቃሴዎችም ደግሞ ይሄንን እየረበሹ እየመጡ እንደሆነ ምንም ጥርጥር የለውም እና በሁሉም የድርሻውን እንዲወጣ ለማሳሰብ እፈልጋለሁ። ወደ መጀመሪያው ዋና ሀሳቤ ስመጣ ያም ደግሞ በአፍሪካ የሚገኘው የኮሮና ቫይረስ ሁኔታ
በአህጉሪቱ የሚገኘውን የወባ በሽታ መከላከልና መቆጣጠር እንቅስቃሴን በብዙ መልኩ እክል ያጋጠመው እንደሆነ እየተነሳ ነው ያለውና በብዙ ነገር ነው አንደኛ እንግዲህ የአፍሪካ ወባ መከላከል እንቅስቃሴ እንደማንኛውም እንደታዳጊ አህጉር ማለት ነው በውጪ ፈንድ ነው የሚደረገው ማለት በፓርትነርሺፕ በፈንዲንግ ነው ያብዛንጁ ጤና ላይ የሚሰሩ እንቅስቃሴዎች እንግዲህ በውጪ ከውጪ በሚገኝ ፈንድ ነውና ያ ፈንድ ትኩረቱ ወደ ሌላ ሆኗል ብዙ እየሰጡ አይደለም ይሄ ትሬንድ ከ2018 ጀምሮም የነበረ ነውና ወደ 229 ሚሊዮን ሰው ነው በወባ ተይዞ ያለውና ወደ 409,000 ደግሞ በህይወቱ ወባ ምክንያት ያጣልና ይሄ ቁጥር በዚህ ዘመን ሊጨምር ይችላል እየተባለ ነው። አንደኛ እንግዲህ ቀደም እንተናገርኩኝ የፈንዲንግ ትኩረቱ ወደ ሌላ እንዲሄድ ያደርጓል ምክንያቱም ለጋሽ ሀገራትም በራሳቸው ነገር በዚህ የተጣበቡ ስለሆነ እንግዲህ ለኛ ትኩረታቸው ወደ ሌላ ሆኗል ማለት ነው። በሌላ መልኩ ደግሞ ሳይመረመሩ የሚሄዱበት ሁኔታ አለ። ለምሳሌ ሰው በኮቪድን ያከመ ሀገራት ኮሮና ቫይረስ ላይ ትኩረታቸውን ያረጉ ባለበት በዚህ ሰዓት ወባ እንግዲህ ሳይመረመር ይሄዳል ሚሞቱ ሰዎችን በዛት ደግሞ በምን ያህሉ ሰዎች በዚህ በሽታ በማላሪያ ምክንያት ታጣ የሚለው ነገር ችግር ነው ማለት ነው። በሌላ መልኩ ደግሞ ለኮቪድ ለማላሪያ መግልገያ ተብሎ የሚቀርቡ ነገሮች አሉ እንደ አልጋ እንደ አጎበር ነገሮች ማለት ነው። እነዚህ ትኩረታቸው የሀገር የጤና አመራሩ ትኩረት በኮቪድ ላይ ከመሆኑ የተነሳ እንግዲህ የማላሪያ መከላከል ወይ ደግሞ የወባ መከላከልና መቆጣጠር እንቅስቃሴ ብዙ እየተጎዳ ያለበት ሁኔታ ነው ያለው። በእኛ ሀገርም ወባ ከሚያጠቃቸው ሀገሮች አንዷ ነች ኢትዮጵያ። በዚህ ጉዳይ ላይ እንግዲህ የኛ እንግዲህ የተሻለ ነገር አለን። እኛ ጤና ኤክስቴንሽን አለ ህዝብን የሚያስተምሩ አሉ። ኮሮናን እየተከላከሉ ኮሮናን የሚከላከሉበትን መንገድ ህዝቡን እያስተማሩ በሌላ መልኩ ደግሞ በዚህ በመደበኛ የወባና ሌሎች ተጓዳኝ በሽታዎችን ወይ ሌሎች ኢንፌክሽስ ዲዚዝን የሚቆጣጠሩበትን የነዛን እንቅስቃሴም አብሮ ማስኬድ እንዳለባቸው ሊታሰብበት ይገባል ማለት ነው። በዚሁ መሰረት እንግዲህ በሳብሳሃራን ካንትሪስ ወይ ደግሞ ከሳሃራ በታች ባሉ ሀገራት በማላሪያ ምክንያት የሚሞቱ ሰዎች በ19,000 ሊጨምሩ ይችላሉ የሚባል አንድ ስጋት አለ። በዓለም አቀፉ የጤና ድርጅት የወጣ አንድ ጥናት እንደሚያሳየው ማለት ነው። ቅድም እንደተናገርኩኝ በማላሪያ ወይ ደግሞ በወባ በአመት በ2019 የሞቱ ሰዎች ብዛት 409,000 ነበረ። 19,000 ሲጨመርበት እንግዲህ ወደ 430,000 ይሄዳል ማለት እንግዲህ ወደ 430,000 የሚጠጋ ሰው በኮሮና በማላሪያ ምክንያት ሊሞት ነው ማለት ነው። ቅድም እንደተናገርኩኝ እንግዲህ የአልጋ የአጎበር እጥረት የትኩረት እንደግሞ የፈንዲንግ ችግር ያጋጠመ ስለሆነ በትኩረትም ሆነ በእንቅስቃሴ መገታት ኮሮና ቫይረስ በማላሪያ መቆጣጠርና መከላከል እንቅስቃሴ ላይ መጥፎ ኢሜጅ እየጣለ ወይ ደግሞ አሉታዊ ተጽዕኖ ያሳደረ እንደሆነ ልንገነዘብ ይገባል ማለት ነው። ወደ ሁለተኛው ነጥብ ያልፍ ያለው የሁለተኛው ነጥብ የዛሬው አና ነጥብ ምንድነው? በአፍሪካ መቼ ነው የኮሮና ቫይረስን ቫክሲን ወይ ደግሞ መከላከያ ክትባቱን የምናገኘው? እንግዲህ በዚህ እስከዚህ ሳምንት ድረስ አሜሪካና እንግሊዝ ራሽያ የየራሳቸውን እንግዲህ አንዳንድ ክትባቶችን ለጠቀሜታ ለማዋል አስደቀዋል። በቅርቡ ደግሞ ሀገራት ይከተላሉ። እነዚህ የአሜሪካ የአውሮፓ ሀገራትም ሆነ ካናዳ በዚህ ሰዓት እንግዲህ ብዙዎቹ የታዳጊ ሀገሮች ምንም ይሄ ነው የሚባል አይነት እንቅስቃሴ ያደርጉ አይደለም። በኋላ ላይ ስለ ሬዲነሳቸው ምን ያህል እንደሆነ ከWHO ያገኘሁትን መረጃ አካፍላችኋለሁ። እስካሁን ባለው ሁኔታ ግን በጣም በብዛት ብዙ ዶዚ የገዙ ያሉት ሀገራት እነዚህ ታላላቅ ሀገሮች ወይ ደግሞ እጅግ የበለጸጉ ሀገራት የሚባሉት የምዕራቡ ሀገራት ናቸው። የምዕራብ ሀገራት የዓለምን ህዝብ ብዛት 14% ነው የሚይዙት እስካሁን ድረስ ባለው ጥናት ማለት ነው። ከ14% የዓለማችን ህዝብ ብዛት የሚይዙት እነዚህ የበለጸጉ ሀገራት፣ ያደጉ ሀገራት፣ ለጋሽ ሀገራት የሚባሉ አሜሪካና እንግሊዝን ጨምሮ ማለት ነው። እነሱን ነው የሚይዘው። በሁለተኛ ደረጃ እንግዲህ እነዚህ ሰዎች ምን ያህሉን በዓለም አቀፍ ደረጃ እየተመረተ ያለውን የኮሮና ቫይረስ ክትባት ምን ያህሉን ያዙ ብለን ካሰብን ወደ 53% ይዟል። እንግዲህ ተመልከቱ፣ በብዛት 14% ናቸው፣
በዓለም አቀፍ ደረጃ እየተመረተ የሚገኘውን የኮሮና ቫይረስ ክትባት ደግሞ 53%ን ወስዷል። ይሄ ማለት እጅግ በጣም ሲበዛ ይሄ ናሽናሊዝም ሀገሬ ከሁሉም ከምንም ትቀድማለች ባይነት በዓለም አቀፍ ደረጃ የኮሮና ቫይረስ እንቅስቃሴን እንግዲህ የመግታት እንቅስቃሴን በእጅጉ እየጎዳው እንደሆነ የሚያሳይ አንድ ነገር ነው። ብዙ የአፍሪካ ጤና አመራር ላይ የሚገኙ ሰዎች አንዳንድ ኮንሰርኖች ነው ደግሞ ስጋታቸውን እያስሙ ይገኛሉ። እሱ ምንድን ነው? ግሎባል ሶሊዳሪቲ የዓለም አቀፍ ትብብር ኮኦፕሬሽን የሚባሉ በኢንተርናሽናል ሪሌሽን ውስጥ ወይ ደግሞ በአመራር ውስጥ ብዙ በጣም ሎፍት የሆኑ ቋንቋዎች በጣም ጥሩ የሚባሉ ቋንቋዎች እንግዲህ የዓለም አቀፍ ትብብር፣ መግባባት፣ መረዳዳት፣ አብሮ መስራት፣ አንዱ ለሌላው ጥቅም መጨነቅ የሚሉ ቃላቶች በጣም የተለመዱ ናቸው። እንግዲህ በተለይ ደግሞ በእነዚህ የዌስተርን ሀገራት ማለት ነው፣ በእነዚህ የበለጸጉ ሀገራት። አሁን እንግዲህ ያ ነገር በቃል የሚባለው ሀሳብ በተግባር የሚፈተንበት ጊዜ ደርሷል ማለት ነው። እውነት እነዚህ ሰዎች መድኃኒትን ለራሳቸው ወይ ደግሞ ክትባትን ለራሳቸው ከማከማቸት አልፈው ለለጋሽ ሀገራት ለሚለግሷቸው ለአፍሪካን ጨምሮ ለታዳጊ ሀገራት ይሰጣሉ ወይ? በምንም አይነት መልኩ በዝቅተኛ ዋጋም ይሁን በሰው ኃይል ትሬኒንግ ይሁን በልግስና ወይ ደግሞ በዴብት ሪስትራክቸሪንግ ይሁን ያመጡታል ወይ ብለን ካሰብን እጅግ በጣም የሚያሰጉ ነገሮች አሉ። በሜዲካል ሂስትሪ ውስጥ ሜዲካል ኮሎኒያሊዝም የሚባሉ ነገሮች ነበሩ። ምንድን ነው? መድኃኒቶች ሲመረመሩ የመጀመሪያዎቹ አካባቢ በተለይ ደግሞ 19ኛና 20ኛው ክፍለ ዘመን መድኃኒት የሜዲሲን በጣም ቡም ሲያደርግ አፍሪካ እጅግ በጣም ነው የተጎዳችው። በሜዲሲን ብቻም ሳይሆን ደግሞ በክላይሜት ቼንጅን ብታስቡ በጣም እጅግ ዝቅተኛ የሆነ የካርቦን ልቀት ነው ያላት አፍሪካ፣ ግን እጅግ የምትጎዳው እሷ ናት። ስለዚህ ካሳ ይገባታል ብለው ከዚህ በፊት የኢትዮጵያ ጠቅላይ ሚኒስትር የነበሩት መለስ ዜናዊ በዚህ ይህንን መከራከሪያ አቅርበው እንደነበረ ሁላችንም የምናስታውሰው ነገር ነው። ስለዚህ በሕክምናም ስናይ ዘንድሮ ኮሮና ቫይረስ ዓለም አቀፍ ደረጃ ስጋትን ከጣለ በኋላ ይህንን ስጋት ይከላከላል የተባለው የቫክሲን አምራችነት ኢንዱስትሪ በእነሱ ዘንድ በጣም እጅግ ስለበዛ አሁንም መድኃኒቱን እየወሰዱ ያሉት እነሱ ናቸው። ለምሳሌ ካናዳ 8 እጥፍ ከፖፑሌሽኗ 8 እጥፍ የሚበቃትን ያህል ወስዳለች ነው የሚባለው። ኮሪያ ብትመለከቱ 50 ሚሊዮን ህዝብ ነው ያላት ሳውዝ ኮሪያ ማለት ነው። እስካሁን ድረስ በጣም ላርጅ ኢኮኖሚ ከሚመሩ ሀገሮች አንዷ ናት ኮሪያ፣ ሳውዝ ኮሪያ ማለት ግን 80%ቱን የህዝቧን ቫክሲን የሚያደርግላትን ክትባት አግኝታለች ማለት ነው። ለነሱ ኢሚኒቲ የሚጠቅማትን ማለት ነው። ወደ አፍሪካ ስንመጣ ደግሞ ዝግጅቱ ራሱ ዝቅተኛ ነው ይላል። በጣም ዝቅተኛ የሆነ የዝግጅት ነው ያለው። አሁን ጥያቄ ያቀረቡ ሀገራት አሉ፣ እነ ግብፅ፣ ኬንያ፣ ኢትዮጵያን ጨምሮ ማለት ነው። እና ጥያቄ ያቀርበዋል ኢፌክቲቭ የሆነውን መድኃኒት ለመጠቀም ማለት ነው። እና ግን እስካሁን ድረስ የዓለም አቀፉ ጤና ድርጅት ባደረገው ጥናት በጣም ዝቅተኛ የሆነ ከግማሽ በታች ከግማሽ አካባቢ የአፍሪካ ሀገራት ብቻ ናቸው ለቫክሲን ዝግጁነት ያሳዩት ማለት ነው፣ ወይ ደግሞ ለክትባት ዝግጁነት ያሳዩት። ይሄ ምንድነው? የአመራር ክፍተትም እንዳለ የአመራር ክፍተት ብቻ ሳይሆን ደግሞ የሎጂስቲክ የፋይናንስ አቅምም እንዳለ ነው። ከዚህም በላይ ነው። አሁን ነገ ጠዋት ቢሰጠን ስንት ሲሪንጅ ነው ለኢትዮጵያ 100 ሚሊዮን ህዝብ የሚበቃው? ሁለተኛ ደግሞ የትስ ነው እነዚህ ክሊኒኮቹ? ስንት ቦታ ነው? ክሊኒክ ነው? ሆስፒታል ነው? ቤተክርስቲያን ነው? መስጂድ ነው? ዩኒቨርሲቲ ውስጥ ነው? መስሪያ ቤቶቻችን ናቸው? የት ነው ሰው ክትባቱን መውሰድ ያለበት? መጀመሪያ ስነማን ናቸው መውሰድ ያለባቸው የሚሉ ነገሮች ገና አስቀድመው ነው እንግዲህ ገና አስቀድመው ነው ነገሮችን ማስተካከል የሚገባን ማለት ነው። በዚህ ጉድ በተለይ ደግሞ በጤና ሚኒስቴር በኢትዮጵያ ህብረተሰብ ጤና ኢንስቲትዩት ይሄንን ይመራሉ የሚባሉ ሆስፒታሎች ሁሉ ለዚህ ገና ካሁኑ ስትራቴጂ መንደፍ መቻል አለባቸው። የአፍሪካ የፕሪፐርድነስ ሬት በጣም ዝቅተኛ ነው፣ ሀፍ ነው ማለት ነው። በጣም ዝቅተኛ ነው። የግማሹ ያህል ብቻ ነው የተዘጋጁት። እነዚህ ካሁን ድረስ የተዘጋጁትም ደግሞ ምንድን ነው? ለምሳሌ ክትባት፣ ምን አዲስ ነገር አለ? አፍሪካ በብዙ ክትባቶች ሁልጊዜ ይሰጣታል፣ ብዙ ክትባት ትወስዳለች አፍሪካ። ምንም የተለየ ነገር የለውም የሚባል ነገር ብዙ ጊዜ ይመጣል። አንድ ነገር ግን ልዩ ነው ስለ ኮሮና ቫይረስ። ለምሳሌ በአብዛኛው አፍሪካ ውስጥ የሚሰጠው የክትባት አይነት ለህፃናት ነበር የሚሰጠው። ህፃናት ደግሞ የፖፑሌሽኑ ትንሽ ሴግመንት ናቸው፣ ትንሽ የህብረተሰብ ክፍል ናቸው። አሁን ግን ሁሉም ሰው ነው መውሰድ ያለባቸው የሚባል አይዲያል ሀሳብ ስላለ መጀመሪያ የሚወስዱት እነማን ናቸው? የፍሮንት ላይን የሚሰሩ የሄልዝ ባለሙያዎች፣ የጤና ባለሙያዎች ናቸው። ከዛ ሚሊታሪ ነው፣ አመራር ነው፣
ዝም ብሎ ሰራተኛ ነው ወይስ ደግሞ ከዚህ በፊት የተመረመሩና በብዙ ሌላ የተጓዳኝ በሽታ ያሉ ናቸው በእድሜ የገፉ ሰዎች ናቸው እነማን ናቸው ብለው በዚህ ላይ አመራር የሚሰጡ ሰዎች ገና ካሁን ሊያስቡበት የሚገባው ጉዳይ ነው ማለት ነው። ስናጠቃለል ምንድነው አፍሪካ ያቅም ማነስ ብቻም ችግር አይደለም ያለባት እሱ እንዳለ ሆኖ የፋይናንስ ችግር ብቻ አይደለም ሁለተኛ ደግሞ እነዚህ የዌስተርን ሀገራት ወይ ደግሞ የምዕራባውያኑ ለጋሽ ሀገራት ለአፍሪካ እስካሁን ድረስ ቢያንስ ያሳዩት ኮንሰርን የለም ምክንያቱም መድኃኒት ሆርድ እያደረጉ ነው ማለት እየወሰዱ እያከማቹ ነው ለምንስ እንደሆነ ባይታወቅም ብዙ እጥፍ ነው 14% ሆኖ ገና ወደ 53%ን ኦሬዲ ይዘውታል እና ብዙ እነሱ ብር ስላላቸው ብዙ ዶዞችን ኦሬዲ ገና ካሁኑ ከአምራቾቹ ገዝቷል ሌላ ደግሞ እዚህ ውስጥ ቢዝነስ ነው ቢዝነስ ምንድነው አሁን ለምሳሌ ከ3 አመት በኋላ እነዚህ ትላልቅ ብር አውጥቶ በዚህ ላይ ኢንቨስት ያደረጉ የመድኃኒት አምራች ኩባንያዎች ከገበያ ውጪ እንሆናለን የሚል ስጋት ይኖርባቸዋል ያን ያህል ስጋቱ ያን ያህል ውሃ የሚቋጠር ነው እሱ ሌላ ጉዳይ ሆኖ ማለት ስለዚህ በዚህ ላይ እነሱ ቶሎ በዚህ ምክንያት ቡም ማድረግ ይፈልጋሉ ማለት ነው በቢዝነሳቸው ቶሎ በጣም ቶሎ ግሮዝስ ፓራቾ ትልቅ እንዲሆን ይፈልጋሉ ስለዚህ ያ መደራደሪያ አቅም ሊያረጉ ይችላሉ በአፍሪካ ላይ ሌላ ስጋት ደግሞ ምንድነው እንደገና በኮሎኒ ሊይዙ ይችላሉ በሞደርን በኒዮ ኮሎኒያሊዝም አፍሪካን ሊይዙ ይችላሉ በሜዲካል ኒዮ ኮሎኒያሊዝም አፍሪካን ሊይዙ ይችላሉ የሚል አይነት ስጋት አለ ስጋቶቹ በየደረጃው መገምገም የሚያስፈልጉ ሆኖ ምን ያህል ቫሊድ ናቸው የሚያስፈልጉ ሆኖ እስካሁን ድረስ እየታየ ያለው ነገር ግን ቢያንስ አንደምታው ያን ያህል ግሎባል ሶሊዳሪቲ ብዙ ወይ ደግሞ የዓለም አቀፍ ደረጃ መታየት የነበረበት ትብብር ያን ያህል እየታየ እንዳልሆነ በተለይ ደግሞ በተለይ በቫክሲንን በተመለከተ ማለት ነው እና በዚህ ጉዳይ ላይ ቶሎ አፍሪካውያን ዩናይትድ መሆን አለባቸው በአንድ ላይ ድምጽ ማሰማት መቻል አለባቸው ምክንያቱም ይሄ የአፍሪካ ጉዳይ ብቻ አይደለም የዓለም አቀፍ ስጋት ነው ከአፍሪካ እስካልጠፋ ድረስ ከኢትዮጵያ እስካልጠፋ ድረስ ከአውስትራሊያ እስካልጠፋ ድረስ ከማናችንም ሴፍ ስላልሆነን ማለት ነው ስለዚህ በዚህ ላይ ቁርጠኛ አመራር የሚሰጡ አፍሪካን የሚያስቀድሙ አንድነትን የሚያስቀድሙ በዚህ ጉዳይ ላይ የሚሰሩ ጎበዝ አመራሮች ያስፈልጋሉ በሀገራት ደረጃ ደግሞ ሀገራታቸውን የሀገሮቻቸውን ሁኔታ ግምት ውስጥ ያስገባ ስትራቴጂክ የሆነ ሊደርሺፕ ሲደርሰላሱ ማለት ነው እነዚህ ኮቪድ የኮቪድ ቫክሲን ወይ ደግሞ ክትባቱ ከደረሰም በኋላ ምንድነው የምናደርገው ማን ነው መጀመሪያ የሚወስደው የትስ ነው የሚሰጠው ሌሎች ለምሳሌ አሁን አንዳንድ ነገሮችን እናያለን ለምሳሌ አንዳንድ ቫክሲኖች በጣም በዝቅተኛ ቴምፕሬቸር ነው ሪስቶር መደረግ ያለባቸው ለምሳሌ በ77 ኔጌቲቭ 77 ዲግሪ ሴንቲግሬድ ስቶር መደረግ ያለባቸው አሉ ኔጌቲቭ 77 ዲግሪ ሴንቲግሬድ ስቶር መደረግ ካለበት እንግዲህ ለሱ የተለየ ሪፍሪጀሬተር ያስፈልጋል ማለት ነው ስንት ሪፍሪጀሬተር ለኢትዮጵያ ስለዚህ በዚህ ገና ካሁኑ መዘጋጀት አለብን ማለት ነው እና አፍሪካን ሆነ ኢትዮጵያ በዚህ ጉዳይ ላይ ሊነቁ ይገባል መቼሎ ልናገኝ የምንችለው የሚለውን ነገር እንደወስ እናስበው እንግዲህ እስካሁን ድረስ ጥቂት ሀገሮች ናቸው ኮሮና ቫይረስን በክትባት ለመከላከል እንቅስቃሴ የጀመሩት በቅርቡ ብዙዎች ይሄንን ጆይን እንደሚያደርጉ በተለይ ደግሞ ከጃንዋሪ ጀምሮ ብዙ ሀገራት ይሄንን ጆይን እንደሚያደርጉ ይታወቃል እስከ ሰኔ ድረስ ምናልባት እስከ ሰኔ 2021 ድረስ አብዛኛው ሀገሮች ወይ ጥያቄ ያቀርባሉ ወይ እንቅስቃሴውን ይጀምሩታልና እስከ 2021 አጋማሽ ድረስ ቢያንስ ለአፍሪካ ሊመጣ ይችላል የሚል የራሴ ግምት ነው የሚኖረኝ ግን ከአፍሪካ ሙሉ በሙሉ ሁሉ ነገር እንድታገኝ ከተፈለገ ግን ምናልባት እስከ 1 አመት እንኳን ሊያስጠብቀን የሚችል አይነት አስጊ ሁኔታ አለ እንግዲህ እነዚህ ግምቶች ናቸው ግምቶቹ ለክም ላይሆኑ ይችላሉ ግን ለነዚህ ግምቶች ግባት የሚሆኑ አንዳንድ አኳኋኖች ግን አሉ ከታዳጊ ሀገሮችም ዝግጅት አንጻር ከሰው ብዛት አንጻር ከሰው ፕሪፓሬድነስ አንጻር ከሀገራት ስትራቴጂክ ሊደርሺፕ አንጻር ብዙ የሚቀሩ ነገሮች አሉ በሁለተኛ ደረጃ ደግሞ ለዚህ ስጋት ግባት ከሚሆኑ ነገሮች አንዱ ያደጉ ሀገራት ምንም አይነት ግሎባል ሊደርሺፕ ምንም ቦታ እንደሌላቸው የሚያሳዩት አይነት ነገር እነሱ አይነት የሚታዩ ነገሮች እንደ ትልቅ ችግር ሊነሱ ይችላሉና በዚህ ምክንያት ትንሽ ዘግየት ሊል ይችላል በሌላ መልኩ ደግሞ አሁን በአሜሪካም ሆነ በሌሎች ሀገሮች ብዙ በመቶ ሺህ የሚቆጠር ሰው ነው በቀን በኮቪድ እየተያዘ በሌሎች ደግሞ የሚሞቱት ማለት ነውና እያገረሸ ሀገራት ከአቅማቸው በላይ የሆነባቸው ነው ያለው ይሄንን ስናስብ ምንድነው የሚመጣልን ይሄ ነገር ለምሳሌ ከዚህ በፊትም ይሄን ጥናት አቀርብ ያለው እስከ ፌብሩዋሪ 1 ድረስ በአሜሪካ
የሚታየው እንቅስቃሴ እንደ አሁኑ ከሄደ ወደ 390 ሺህ የሚሆኑ ሰዎች በኮቪድ ይሞታሉ። አሁን እስካሁን ድረስ 300 ሺህ ደርሷል። በሚቀጥሉት 2 ወራት ውስጥ ደግሞ ወደ 100 ሺህ ሰው የሚሞቱ ከሆነ ወደ 400 ሺህ የሚጠጋ ሰው ይሞታል ማለት ነውና ይሄ ምንድነው የሚያሳየን? የኢትዮጵያም አናቅ በተለይ ደግሞ አሁን በሚታየው ኬርለስነስ በቸልተኝነት መጠን ምን ይሄድ ከሆነ አስጊ ቀናት ከኢትዮጵያ ፊት ለፊት ሊሆኑ ይችላሉ። ይሄን ለዚህ አንዱ አስፈሪ ነገር የህዝቡ ቸልተኝነት ነው። በሌላ በኩል ደግሞ ትምህርት ቤቶች ሊከፈቱ ዩኒቨርሲቲዎች ሊከፈቱ ይችላሉ በቅርቡ። እሱ ደግሞ በጣም ለኮሮና ቫይረስ ስርጭት በር ከሚከፍቱ ነገሮች አንዱ እሱ ስለሆነ በዚህ ላይም ጥንቃቄ ማድረግ እንደሚኖርብን ለማሳሰብ እፈልጋለሁ። እንግዲህ ተመልካቾቻችን በእነዚህ ሁለት ጉዳዮች የአፍሪካን ኮቪድ ክትባትና የኢትዮጵያን ሁኔታ እንደውም ደግሞ በአፍሪካ ስለሚታየው የኮሮና ቫይረስ እንቅስቃሴ በሌላ ዲዚዞች ላይ ደግሞ በተለይ ደግሞ ማላሪያ ላይ እያሳደረ ስላለው ኔጋቲቭ ወይ ደግሞ አሉታዊ ተጽዕኖ ያስቃኘሁበት የዛሬው ፕሮግራሜ በዚህ የሚያበቃ ይሆናል። ሳምንት በሌላ ጉዳይ እስከምንገናኝ ድረስ ሰላም። Thank you.